ሰላም ተመልካቾቼ እንዴት ናችሁ? ዛሬ በዚህኛው ቱቶሪያል ደግሞ የምናየው እንዴት አንድ ዌብ ፔጅ ላይ ወይም ዌብሳይት ላይ ቪዲዮዎችን ከዩቲዩብ ላይ በማምጣት ለዛ ዌብ ፔጅ ወይም ዌብሳይት ግብአት ማድረግ እንችላለን የሚለውን እናያለን። ከዚህ በፊት በነበረን ቱቶሪያል HTML ቪዲዮ በሚለው ቱቶሪያል ቪዲዮዎችን እንዴት ኮንቴንት ወይም የዌብ ፔጃችን ግብአት ማድረግ እንደምችል አይተናል። ግን በእንደዛ አይነት መልኩ ቪዲዮዎችን እዛ ላይ ማስገባት ፔጃችንን ቪዚተሮች ቪዚት በሚያደርጉበት ጊዜ ቀስ የማለት ስሎው ዳውን የመሆን ነገር ሊያጋጥመው ስለሚችል ያኛው አይነት የቪዲዮ አፕሎድ ማድረጊያ ወይም ዌብ ፔጅ ላይ መክተቻ የማይመከር እንደሆነ እና ራዘር ዩቲዩብ ላይ አፕሎድ በማድረግ ከዛ ላይ ማምጣት የተሻለ እንደሆነ ተነጋግረን ነበር። ስለዚህ ዛሬ እሱን እናያለን ማለት ነው። እንደተለመደው ፔጅ ስትራክቸርን አዘጋጅቻለሁ። HTML ዩቲዩብ HTML የምትለዋን እንክፈታት። ኦኬ ጥሩ መታለች። እሺ እና ይሄንን ለማድረግ መጀመሪያ ምንድነው ዩቲዩብ ላይ ያው ቪዲዮአችሁን አፕሎድ ማድረግ ነው። እኔ ቱቶሪያሎችን አፕሎድ ስለማድረግ በአንዱ ቱቶሪያል ላይ እሰራለሁ ማለት ነው። እና ቻናሌ ላይ እሄዳለሁ፣ የምፈልገውን ቪዲዮ እመርጣለሁ፣ ከዛ አስጀምረዋለሁ። ለምሳሌ ይሄን ክፍል 26ን ብፈልግ እሱን ካስጀመርኩ በኋላ ከታች ካሉት አማራጮች ውስጥ ሼር የምትለውን ነካታለሁ። ሼር ስለው እዚህ ጋር ብዙ አይነት ሼር ማድረጊያ አማራጮች ይመጣሉ። ከነዛ ውስጥ ይሄ ኢምቤድ የሚለውን ትመርጣላችሁ። ኢምቤድ ክሊክ አደረኩት። ኢምቤድ ስትሉት በእንደዚህ አይነት ኮድ፣ ይሄ ኮድ ነው ቀጥታ ኖትፓዳችሁ ላይ ኮፒ አድርጋችሁ እንድትወስዱት እድል የሚሰጠው። ግን ከዛ በፊት እዚህ ጋር ስታርት አት ምናምን ተብሎ ደቂቃውን እንድትወስኑ አማራጭ አለ። ሾው ፕሌየር ኮንትሮልስ እያለ የተለያዩ አይነት አማራጮች አሉ። ይሄንን ሞር በኋላ ዩቲዩብ ኢምቤድ ጄኔሬተር የሚባል አለ፣ እሱ ላይ የምናየው ይሆናል። ለጊዜ ይሄንን ኮፒ ብለን እንወስደዋለን። ያው እዚህ ጋር ኮፒ እንደሆነ ያሳየናል። እሺ ይሄንን ሪስቶር ላድርገው፣ እቺን እንደዚህ ላድርጋትና እዚህ ጋር ፔስት ልባል። ፔስት ስለው እንግዲህ ረዘም ያለ ኮድ ነው። ምን አለ? አይፍሬም አለ። ያው በአንድ ዌብ ፔጅ ላይ ሌላን ዌብሳይት ለማካተት ስንፈልግ አይፍሬምን እንደምንጠቀም አይተናል ከዚህ በፊት። ስለዚህ በአይፍሬም አደረገ። ዊድዙ እንደዚህ፣ ሄይቱ እንደዚህ አለ። ሶርስ አለና ዩአርኤሉን አስገባ። ከዚህ በኋላ ታይትል ምናምን ፍሬም ቦርደር አላው እያለ አውቶፕሌይ ምናምን ብሎ ሌሎች አትሪቢዩት ነገሮችን ይጨምራል። እኛ የምናውቀው ድረስ ዩአርኤሉ ድረስ ብቻ እንወሰደው። ከዚህ ከሶርስ በኋላ ያሉትን አንፈልግ። ምክንያቱም እስካሁን በተማርነው ያለውን ነው ማየት የምንፈልገው። ስለዚህ ድሌት እያልኳቸው ነው እንዳለ። ሁሉ ግን በጣም ብዙ ነው። ለእናንተ ችግር የለም ብታስቀምጡት። ኦኬ ሴቭ እንበለው። ይሄንን እስቲ ሪፍሬሽ እናድርገው። በጣም አሪፍ መጥቶልናል። ከዚህ በፊት ምናልባት ታስታውሱ ከሆነ አይፍሬምን ሳሳያችሁ የዌብሳይቶችን ዩአርኤል ኮፒ እያደረግን ስንሞክረው ከዩቲዩብ ምንም አልመጣም ወይንም አይመጣም። ምንድነው ልዩነቱ? እስቲ አሁን እዚህ ጋር ሌላ አይፍሬም ብለን የዛኔ እንደሰራነው እስቲ እንጻፍ። አይፍሬም ብዬ ዊድዝ እና ሄይት ራሱ ልውሰድ። ዊድዝ እና ሄይት ራሱ ልውሰድ። ፔስት ልበል። ሶርስ ልበልና ዩአርኤሉ ነበር አይደል የዛኔ ያስገባነው። ስለዚህ ይሄንን ዩአርኤል ኮፒ አድርጌ ላምጣው። እዚህ ጋር ፔስት ልበል። እሺ ወደዚህ ሊድ አይፍሬሙን ልዝጋ። ሴቭ ልበል። እስቲ ሪፍሬሽ አድርገው ምን ይፈጠራል? የሚገርም ነው። ተመሳሳይ ነገር ሆኖለት ግን ይሄኛው አይሰራም። ዛሬ ሪፊውዝድ ቱ ኮኔክት ይላል። ታዲያ ምንድነው ምክንያቱ ምንድነው? እናያቸው እስቲ አንድ ባንድ። አይፍሬም አለን፣ ዊድዝ አለን፣ ሄይት አለን። ተመሳሳይ ነው ሲደርስ ትንሽዬ ለውጥ ያለው የመስራትን ያለ መስራቱ ልዩነት ያመጣው ምን መሰላችሁ? http ዩቲዩብ ምናምን አለና እዚህ ጋር አይታችኋል። ይሄ ኢምቤድድ ይላል። እሷ ነች በቃ እሷ ልዩነቱን ታመጣዋለች። ሌላው ከዚህ በኋላ ያለው እቺ አይዲ ነች። አይዲ ሁለቱም ጋር ተመሳሳይ ነው። ያ ነው ልዩነቱ። እና እንደዚህ እየሄድን በሼር መልክ ኢምቤድ የሚለውን እየነካን ለፌስቡክም ሊሆን ይችላል። ፌስቡክ ላይም ማንኛውንም ፖስት ሄዳችሁ
እንደዚህ ሶስት እንትኖች ይኖሩታል፣ ዶቶች ይኖሩታል። ኢምቤድ ወይም ሼር ላይ ኢምቤድድ ብትሉት ተመሳሳይ ነገር ይመጣላችኋል ወይም ይሰራላችኋል ማለት ነው። እሺ ቪዲዮ ላይ እንዳየነው ሚዩት እና አውቶ ፕሌይ ማድረግስ እንዴት እንችላለን የሚለውን ስናይ፣ እሺ የታችኛውን ላጥፋው አይደል ኦልሬዲ ስላየነው፣ ዲሊት እበለው፣ ሴቭ አድርጌ ሪፍሬሽ ላድርገው። ጥሩ። እዚህ ጋር አውቶ ፕሌይ እና ሚዩት ለማድረግ ያው አውቶ ፕሌይ የሚሰራው ሚዩት ሲሆን ነው ብያቸዋለሁ። ለምን ሚዩት እንደተፈለገ ነግራቸዋለሁ። ቪዚተሮችን እንዳያበሳጭ ነው፣ እንዳያናድ ነው። ስለዚህ እዚህ ጋር አውቶ ፕሌይ ስንሰራ የምናደርጋለን፣ መጀመሪያ ዩአርኤል ውስጥ ገብተን ጥያቄ ምልክት እንከታለን። ከዛ አውቶ ፕሌይ እንላለን። አውቶ ፕሌይ ብለን እኩል ይሆናል ብለን ዋን እንላለን። ዋን ማለት ትሩ ወይም ይሁን ማለት ነው። ማንኛውም ኤሌመንታሪ ክላስም እያለን ዋን እና ዜሮን እናውቃለን። እንግዲህ ዋን ላይክ ትሩ የመሆን አይነት እንትን አላት፣ ቫሊዩ አላት። ዜሮ ደግሞ ፎልስ የመሆን አይነት እንትን አላት፣ ትርጉም አላቸው ሁለቱ። ስለዚህ አውቶ ፕሌይ አንድ ይሆንልኝ which means ትሩ እላለሁ ማለት ነው። እስቲ ሴቭ አድርገን ሪፍሬሽ እናድርገው። ኦኬ አልጀመረም፣ ምክንያቱም ምን መሆን አለበት? ሚዩት መሆን አለበት። ስለዚህ እዚህ ጋር ምን እናደርጋለን? ኤንድ እንልና ሚዩት የሚባል ሌላ አትሪቢዩት እንጨምርለታለን። ሚዩትም ስንት መሆን አለበት? አንድ መሆን አለበት። አክቹአሊ እዚህ ጋር ሚዩትድ ብትሉት ላይሰራ ይችላል። እስቲ ሴቭ አድርገን ሪፍሬሽ ላድርገው። ላይሰራ ይችላል። ልክ ነው፣ አልሰራም። እዚህ ላይ እንትን ትላለች፣ ሚዩት አድርጉኝ ትላለች። ሚዩት ብናደርጋት ግን ትሰራለች በእርግጠኝነት። ይህንን ይመስላል፣ ሰርቷል ማለት ነው። እና ቪዲዮዎችን እንደዚህ ከዩቲዩብ ላይ አታች ማድረግ ሞር የሚመረጥ አይነት ሜተድ ነው። አሳያቸዋለሁ ያልኳችሁ ዩቲዩብ ኢምቤድ ጄኔሬተር የሚባለው ዩቲዩብ ኢምቤድ ጄኔሬተር ብላችሁ ጻፉለት። እኔ እዚህ ጋር አለኝ ሂስትሪ ላይ። እሱ የተለያዩ ሴቲንጎችን ያማርጣችሁና ከዛ ግን በኮድ መልክ ይሰጣችኋል። የትኛውን ትመርጣላችሁ? ይቺ ክላሲ ኔም ሲስ የምትለዋን ትመርጣላችሁ። እዚህ ጋር ምን ይላል? ዩቲዩብ ቪዲዮ አይዲ ኦር ዩአርኤል ይላል። ይችን ኮፒ ታደርጋላችሁ። ከዛ ይሄን እዚህ ጋር ፔስት ትሉለታላችሁ። በቃ እዚህ ጋር ሳይዙን ምናምን መጨመር መቀነስ፣ ስታርት ቪዲዮ አት ኢንድ እያላችሁ ሁሉም ስታስተካክሉለት እዚህ ጋር ኮዱ ላይ ሞዲፊኬሽን ይኖራል። አሁን እዚህ ጋር 560 ስለሆነ እዚህ ጋር 560 ብሎታል። በቀንሰው በእርግጠኝነት ይሄም ይቀየራል ማለት ነው። እንደዛ እያላችሁ እያስተካከላችሁ ፎርስ 118 HD ሪዞሉሽን ይሄንን ብታደርጉት በአንድ 80 ራሱ ነው እንዲጀምር እያለ የሆነ አውቶ ፕሌይ ደግሞ እዚች ጋር አለች። ኮዱን ራሱ ሞዲፋይ ሳደርገው አያችሁት አይደል? እንዳልናት ነች። እዚህ ጋር ጥያቄ ምልክት አድርጎ ነው አውቶ ፕሌይዋን የሚጨምራት። እዚህ ጋር ባጠፋት ደግሞ አትኖርም። ይሄ መጀመሪያ መቀነሻ እንደዚህ ብናደርገው ኮዱ ላይቭ ነው እዚህ ጋር የሚስተካከለው ይታያችኋል። እንደዛ እያደረጋችሁ ሉፕ ራሱ ለማድረግ ብትፈልጉ ሉፕ ዘ ቪዲዮ ሉፕ ስታደርጉት ደግሞ ምን አለ? ያው ሉፕ ብሎ እኩል ይሆናል ብሎ ጨምሮታል ማለት ነው። እንደዛ ካረጋችሁ በኋላ ከጨረሳችሁ በኋላ ኮፒ አድርጋችሁ ይሄንን ማምጣት ማለት ነው። እና ይሄንን ይመስላል HTML ላይ ዩቲዩብን ቪዲዮዎች ከዩቲዩብ ላይ ቪዲዮዎችን ማምጣት። ስለተከታተላችሁኝ በጣም ነው የሚያመሰግነው። ጥያቄዎች ካላችሁ ኮሜንት ሴክሽን ላይ መጻፍ ትችላላችሁ።